በስማብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ድርሳነ ሚካኤል ዘወርሃ ሰኔ በስም በአካል በግብር ሶስት በመለኮት በአገዛዝ በስልጣን በባህሪ በህልውና እንደ አምላክ በማለት በአብና በወልድ በመንፈስ ቅዱስ ስም አምነን በወርሃ ሰኔ ሁለት ቀን የሚጸለይ ወይም የሚነበብ የቅዱስ ሚካኤልን ድርሳን እንናገራለን የክቡር ሊቀ መልአክ ቅዱስ ሚካኤል አማላጅነቱ ረዴቱም ከሁላችን ጋር ይኑር ለዘላለሙ አሜን ይህ ድርሳን ሊቀ ቅዱስ ሚካኤልን እጅግ የሚወድ የአብያተ ክርስቲያናት ርዕስ የምትሆን የአክሱም ሊቀ ጳጳስ ዮሐንስ የደረሰው ነው ኪልቅያ በምትባል ሀገር ሃይማኖቱ የጸና አስተራኒቆስ የሚባል አንድ ታላቅ መኮንን ነበር የሚስቱም ስም አፎሚያ ይሰኛል ሁለቱም እግዚአብሔርን የሚፈሩ ሊቀ መላእክት ቅዱስ ሚካኤልንም በፍጹም ልቦናቸው የሚወዱ ነበሩም በየወሩ በቅዱስ ሚካኤል ስም ከገንዘባቸው እየከፈሉ ለነዳያን ይመጸውቱ ነበር የባዕሉንም መታሰቢያ ያደርጉ ነበር ከጊዜ በኋላ ባሏ አስተራኒቆስ ታመመ በዚህም ጊዜ ሚስቷ ፎሚያ እያዘነችና እያለቀሰች እንዲህ አለችው ጌታዬ ሆይ የምነግርህ ነገር ስላለኝ በጥሞና ሰማኝ ይኸውም ሴት ባሏዋ በሞተ ጊዜ ቤተፈት እንደምትሁንና የዕለት ምግቧንም ለማግኘት ልዩ ልዩ ዐይነት ፈተና እንደሚደርስባት ታውቃለም እንግዲህ አንተ ከዚህ ዓለም በሞት ተለይተ ብቻዬን በምቀርበት ጊዜ ከሐዘኔ የሚያረጋጋኝ አባት እናት ወይም ተስፋ የሚሆነኝና የሚያጽናናኝ ልጅ የለኝም ስለዚህ አሁን አንተ በይወሳለ በማልትና በሌሊት ከሰይጣን ጠብ እንዲያድነኝ በስዕል ቤት አስቀምጬ እማጸንበት ዘንድ የሊቀ መልአቅ ቅዱስ ሚካኤልን ስል ከእንጨት ታስቀርጽልኝ ዘንድ እጠይቀሃለሁ አለችው አስተራኒቆስም ወደ እንጨት ጠራቢ መልእክተኛ ልኮ ብላቴኖቹን የብርና የወርቅ አንጥረኛ ጥሩልኝ ብሎ አንጥረኛው ከመጣ በኋላም ከወይራ እንጨት በሊቀ መልአክ ቅዱስ ሚካኤል አምሳል ስል ቅረጽልኝ አለውም አንጥረኛውም በሊቀ መላእክ ቅዱስ ሚካኤል አምሳል ከወርቅና ከብር የተሠራ ስል ሰርቶ ለአስተራኒቆስ ሰጠው እርሱም ለሚስቷ ሰጣት እርሷም በስል ቤቷ ሰቅላ በክብር አስቀመጠችው ባሏ ሞቶ ነፍሱ ወደ ሰማይ ካረገች በኋላም አፎሚያ በፍጹም ልቡኗ የእግዚአብሔር ተገዥ ሆነች በማልተና በሌሊትም በሊቀ መልአቅ ቅዱስ ሚካኤል ስል ፊት እየሰገደች ሊቀ መልአቅ ቅዱስ ሚካኤል ሆይ ጠብቀኝ ሁልጊዜም ከኔ አትለየኝ ይምረኝም ዘንድ ወደ እግዚአብሔር ጸሊልኝ እያለች ትጸልይ ጀመር በጎ ሥራዋ ከዕለት ወደ ዕለት ከፍ እያለ ሄደም ለነዳያንና ለችግረኞች ንጽዋት መስጠትንም አዘወተረች ይህን በጎ ሥራዋን የተመለከተ ሰይጣን በምቀኝነት ተነሳሳባት በብዙ ቊጣም በሴት ባልቴቶችና በሕፃናት በተመሰሉ ብዙ ሠራዊተ ሰይጣን ታጅቦ ወደ እርሷ መጥቶ በቤቷ አጥር ደጃፍ ተቀምጠም የምትራዳትን ሴት አፎሚያን ትርልኝ አላት ገረዲቱም አፎሚያ ካለችበት ሄዳ ብዙ ሕፃናትን ያስከተሉ የሴት ባልቴቶች ከሁለተኛው በር ተቀምጠዋል አለቻት ከዚህም በኋላ አፎሚያ እየተጠራጠረች ወጣ የሊቀ መልአቅ ቅዱስ ሚካኤል ስል ወዳለበት ቤቷ ይገባ ዘንድ ጋበዘችው እንዲሁም በበሩ አጠገብ የተቀመጡትን አረጋውያን ሴቶች እናቶቼ ሆይ በረከታችሁ ይደርሰኝ ዘንድ ኑ ከቤት ግቡና ጸልዩልኝ የሊቀ መልአቅ ቅዱስ ሚካኤልንም ስል ተሳለሙ ጌታዬ አስተራኒቆስ ከመሞቱ አስቀድሞ ለእርሱ አደራ ሰጥቶኛልና አለቻቸው ጌታዬ ከሞተ ወዲህ ግን ልጅም ቢሆን ወንድ ከቤት የገብቶ አያቅም ከመካከላችሁ ወንድ ቢኖር ከቤት እንዳትገቡ በእግዚአብሔር ስም አምላቸዋለሁ አለቻቸው በመበለት ተመስሎ የመጣ ዲያብሎስም ወደ ቤት እንገባ ዘንድ ባንቺም የጸሎት ቤት ተገኝተን ልንጸልይ አይገባንም ከመምጣታችን አስቀድሞ ስላንቺም ጸልየናልና አላት ነገር ግን እኔ የምነግርሽን የምትሰሚ ከሆነ ይህ ሁሉ ጾምና ጸሎትሽ ምን ይጠቅምሻል በጾምና በጸሎትሽ ብዛት የተነሳም ካለ ትሞች አለሽ ለስንቱሽ ችግረኛና ዳህ ገንዘብሽን ትበትኛለሽ ይህም አድራጎት ከሞሞትሽ በፊት ከድኅነት ላይ ስለሚጥልሽ የሚቀብርሽ እንኳን አታገኝም ባሌ ከሞተ ወዲህ ወንድ ከቤቴ ገብቶ አያውቅም ትያለሽ ነገር ግን መጽሐፍ እንደ ባሌ ሌላ ሴት ሁላ በቤቷ በረከት የለም በሕይወትም የመኖር ተስፋ የመነመነ ነው አላት ዳግመኛም የምነግርሽን አድምጪም አስቀድሞ እግዚአብሔር አዳምንና ዮሐንን ወንድና ሴት አድርጎ ፈጠራቸው ዛሬም ይህን ልነግርሽ የበጣሁት የአንቺ ፍቅር አገብሮብኝ አይደለም እህቴ ሆይ አንቺ ከዚያ ዓለም በሞት በተለየሽ ጊዜ የሚቀብርሽና ገንዘብሽን የሚወርስ ስምሽን የሚያስጠራና ተዝካርሽን የሚያደርግ ልጅ ሳይኖርሽ እንዴት ለመኖር ትቼያለሽ እነሆ አኖሬዎስ የተባለ ሰው ጠላቶቹ መንግስቱን ሊቀሙት በተነሱበት ጊዜም በዚያው ዘመን ሚስቱ ስለ መሞቱ አውቃለሁ ዛሬም እነሆ እሱ ሚስት ሊያደረግሽ ይፈልጋል አፎሚያ ሆይ እሱም ብታገቢ መልካም ነው ብዙ የወርቅና የብር ጥሎች ጥሎ አንቺን እንዲያገባም ከእርሱም ጋር በመንግሥቱ ሁሉ ንግሥት ሆነሽ እንድትኖሪ ወደ አንቺ ልኮኛልና አላት አፎሚያም ለዲያብሎስ አባቴ ሆይ የጫንካው አስኬማ መልካም ነበር አነጋገር ግን ክፉ ነው መልካምም አይደለም አትጹሙ አትጸልዩ ለነዳያን ለምስኪናን ንጽዋት አትስጡም አባትና የሌላቸው ዳደግ ልጆችን አትርዱ ብሎ የተናገረው ስመጻ የትኛው ነው ሁለተኛ ስባል ታግቢ እያልክ የምትመክረኝ ሴት ባሏ ከሞተ በኋላ ሌላ ባል እንድታገባ ወንድም ሚስቱ ከሞተሽ በኋላ ሌላዪቱን እንዲያገባ አንተ የሠራኸው ነው ወይስ ከመጽሐፍ ያገኘኸው ከቶ በዚህ ሁሉ ነገር ልታስተኝ ትሻለህንም እኛስ ነቢዩ ዮናስ ታላቂቱ ሀገር ነነዌ እስከ ሦስት ቀን ትጠፋለሽ ሲል እግዚአብሔር አዟል ብሎ እንዳስተማራቸው ሰምተናል የነነ ወይም ንጉሥ ይህን ሰምቶም ሕዝቡን ንሳ እንዲገቡ ጾም እንዲጾሙ ጸሎት እንዲያደርጉም ምህላ እንዲይዙ ባዘዘ ጊዜ ሕዝቡ እንደ ትእዛዙ ስለ ፈጸሙ እግዚአብሔር ሕዝቡን ይቅር አለም ነነ ወይም ከጥፋት ዳነች ሐዋርያው ቅዱስ ጳውሎስም በየጊዜው ንስሐ ግቡ ጹሙ ጸልዩ እያል አስተምሮናል ጌታችን አምላካችን ኢየሱስ ክርስቶስ አንድ ባለጸጋ መቶ መምህር ሆይ ምን ሰርቼ መንግሥተ ሰማያትን ልወርስ እችላለሁ ብሎ ጠየቀው ጌታም ሂደ ያለን አብትሽጥና ለድሃ ስጥ ይህንንም ካደረክ በኋላ መተ ተከተለኝ እንዳለው በቅዱስ ወንጌል ተናግሯል እንዴት አንተ ሌላ አባል አግቢ ብለህ ትመክረኛለ እኔ ግን የማውቀውን ልንገር እርግብ ባሏ ከሞተ በኋላ ከሌሎች አዋፍ ጋር አትገናኝም በጥፍሯን መላሷን ትሰነጥቃለች ሌላ ወፍ ሊቀርባት ቢፈልግስ እንኳ በታላቅ ጩኸት ጓደኞቿን ጠርታ ሁሉም ተራርተው ይገድሉት የለምንም ስለ አንተ ሁለት ባላግቢ ትለኛለ የስራ የአረማውያን እንጂ የክርስቲያን ሕግ አይደለም አንተ ርኩስ ጠላቶቹ መንግሥቱን ለቀማት ሀገሩን ለመውረፍ እርሱንም ሊገሉት የተነሱበትን አኖሬዎስን እኔ አስቀድም ያውቀዋለሁ አሁንም የሊቀ መልአክ ቅዱስ ሚካኤልን ስል ትሳለም ዘንድ አመጣልሃለሁ ብላ ወደ ስዕል ቤት ፈጥና ገባች የቅዱስ ሚካኤልን ስዕልም አውጥታ አሳየችው። ሰይጣንም የቅዱስ ሚካኤልን ስዕል ባየ ጊዜ እንዳ ሞራ አውጥቶ ከሰራዊቱ ጋር በረረም ነገር ግን መለስ ብሎ አፎሚያ ሆይ አስትሽ ዘንድ መጥቼ ነበር አንቺ ግን ድልነሳሽኝ ከወጥመድ የማመለጭ ቢሆንም በቤትሽ ውስጥ ባለው በወርቅና በብር የተለበጠ በቅዱስ ሚካኤል የእንጨት ስዕል አትመኪም በዓሉ የሚከበርበት እስከ ሰኔ ዐሥራ ሁለት ቀን ድረስ አንዳሽ ነገር በላሽ ላይ የማመጣ መሆኔን እንድታውቂው ሲል አስፈራራት በዚያን ጊዜ በእግዚአብሔር ዙፋን ፊት ለመስገድና እንዲሁም ለሰው ልጅና ስለ ወንዞች ውሃ ይቅርታን ይለምን ዘንድ ወዳጅሽ ቅዱስ ሚካኤል ስለምሄድ ወደ አንቺ ሊመጣ አይችልም በዚህን ጊዜም በቤትሽ ውስጥ ያለውን ስል እንደ ትብ እስኪ ቅዱስ ሚካኤል የሚያደርገኝና ያለው አላት አፎሚያም ተመልሰ ብትመጣም በሊቀ መላእክት ቅዱስ ሚካኤል የጸሎት ኃይል አፍረ ትመለሳለህ ብላ በጌታችን በኢየሱስ ክርስቶስ ትምህርት መስቀል አምሳል በአራቱ ማዕዘን ማተበችበት በዚያን ጊዜም ዲያብሎስ እፍረቱን ተከናንቦ ሄደም እሷም በጾምና በምጽዋት በጸሎትም በጎ ሥራዋን እያበዛች ሄደች ከዚህም በኋላ ያ ሰይጣን ዐሥረኛ ወረ በሆነ ወር ሐሰን ዐሥራ ሁለት ቀን የቅዱስ ሚካኤል በዓሉ በሚከበርበት ዕለት በመላእክት አምሳል አክሊል አድርጎ በእጁ ትምህርት ተመስቀል የሌለበት የወርቅ ዘንግ ይዞ በሌሊት ወደ እርሷ አመጣም ከዚያም ወደ ቤት ገብቶ አፎምያ ሆይ ሰላም ላንቺ ይሁን እንዴት አለሽ ዕጣንሽ ጸሎትሽ በጎ ምግባርሽ ሁሉ ወደ ሰማይ አድርጎም ከእግዚአብሔር ዙፋን ፊት ቀርበዋል ፈጣሪሽም ከመላእክቱ ሁሉ ጋር እጅግ ተደስቷል ከዚህም የተነሣ ስለ በጎ ሥራሽ ባለ ዘመንሽ ሁሉ ጠብቅሽ ዘንድ ወደ አንቺ ልኮኛል አላት አፎሚያ አንተ ማነ ስምህስ ማን ይባላል አለችው እሱ እኔ ሊቀ መላእክት ሚካኤል ነኝ ባለፈው ጊዜ የቅዱስ ሚካኤል ባሉ በሚከበርበት ዕለት በሰኔ ዐሥራ ሁለት ቀን ለሰውና ለእንሰሳት ሁሉም በእግዚአብሔር ዘንድ ምረትን ለመለመን ስለሚሄድ ወደ አንቺ አይመጣም ሲል ዲያብሎስ ሲናገርሽ ሰምቼ ነበርና እንዳይበረታታብሽ ስለ አንቺ ከሰማይ ወረድ አሁንም ለኔ ልሰግጂ ይገባሻል ሰማያውያን መላእክት ወገኖችን በሰማይ ትቼ አንቺን ለማዳን ወደ አንቺ መጥቻለሁና አላት አፎምያም አንተ ቅዱስ ሚካኤል ከሆን ከቤቴ ውስጥ እንዳለው እንደ ቅዱስ ሚካኤል ስዕል በዘንግ ጫፍ ላይ ትምህርት ተመስቀለምን የለም አለችው ዲያብሎስም እንደዚህ እስ አይደለም በቤት ውስጥ ያለ ስህል በሚያመሰግኑበት ጊዜ ምልክት እንዲሆን ይደረጋል በእኛ መላእክት ዘንድ ግን እንዲህ አይደለም ማላት ዳግመኛም ማፎሚያ ምድራዊ ንጉሥ ማዘዣ ጽፎ በሚያስተላልፍበት ጊዜ ማህተም ሳያትምበት ቢልከው የሚያምነው ወይም የሚቀበለው የለም መላእክት ከሰማይ በወረዱ ጊዜ በትረ መስቀል ያልያዘውን መልአክ ነው ብለው አያምኑትም ይንቁታል እንጂ አለችው ይልቁንስ መልአክ ትሳለመው ዘንድ ዘን የቅዱስ ሚካኤልን ስላምጣላ አለችው በዚህን ጊዜ ዲያብሎስ ፊቱ ተለወጠም በጨለማ የተሸፈነ ተራራን አከለም ዐይኖቹም እንደ እሳት ቀሉ አፉም ጨለማን እንደ ተመላ ታላቅ ጒድጓድ መሰለም ከአፉም ሽታው እጅግ የከፋጭ ሲወጣ ነበር አንቺ አፎሚያ እንዴት ይህን ፈተና ታመጭብኛለሽ ከእንግዲህስ ከአንቺው ጋር ሞታለሁ እንጂ አልተውሽም ብሎ ይገድላት ዘንድ ዘሏን ንቃት በዚህ ጊዜም በታላቅ ቃል ወደ ቅዱስ ሚካኤል እንዲህ ስትልጭሆች አቤቱ ሊቀ መላእክ ቅዱስ ሚካኤል ሆይ ፈጥነ ድረስና ከእኔና ከአዳም ልጆች ሁሉ ጠላት አድነኝ አለችው ሊቀ ቅዱስ ሚካኤልም ዘን በታላቅ ብርሃን ከሰማይ ወረደም ብርሃኑም በቤቱ ሁሉ መላም ዲያብሎስንም በያዘው በትረ መስቀል በመታው ጊዜ በመሬት ላይ ተዘረጋም ዲያብሎስም ቅዱስ ሚካኤልን እግዚአብሔር የሰጠኝ ዘመኔ ሳይፈጸም እንዳታጠፋኝ በእግዚአብሔር ስም አምልሃለሁ አለው ከዛሬ ጀምሮ ስም ከሚጠራበት ስልህ ካለበት ቦታ ሁሉ አልደርስም ሊቀ መልአክ ቅዱስ ሚካኤል ሆይ ቀድሞም ከሰማይ አወረድከኝ ከክብር ያዋረድከኝ አንተነ አሁን የሚቅር አድርግልኝ እያለ ለመነው በዚያኑ ጊዜ ቅዱስ ሚካኤል ዲያብሎስን አዋርዶ ለቀቀው አፎሜያንም ንድ ክብርት የእግዚአብሔር ታማኝ አገልጋዩ አፎሜያ ሆይ ጸሎትሽ ምጽዋትሽ በጎ ሥራሽ ሁሉ ወደ ሰማይ አድርጓል ከእግዚአብሔርም ዙፋን ፊት ቀርቧል አሁንም ሄደሽ ከቤተ ክርስቲያን ገብተሽ ጸሎት አድርሺ በዛሬው ቀን ነፍስሽ ከሥጋሽ ትለያለችና ብሎ ነገራት መላእክትም ሁሉ ወደ አንቺ መጥተው ነፍስሽን ወደ መንግሥተ ሰማያት ያሳርጋሉ ከባልሽ ካስተራኒቆስ ነፍስ ጋራም ለዘላለም በዚያ አርፋ ትኖራለች አላት ከዚህም በኋላ አፎሚያ ሊቀ መላእክ ቅዱስ ሚካኤል ወደ ሰማይ አድረገም እርሷም ንጹ ንጹ ልብስ ለፍሳ ወደ ቤተ ክርስቲያን ሄዳም የክርስቶስን ቅዱስ ሥጋና ክቡር ደም ተቀበለች ከዚያም ከጳጳሱ ዘንድ ቀረበችና አባቴ ሆይ በዛሬው ቀን ወደ ቤት የመተ ቤቴም ባርክልኝ ውስጥና ዲያቆናትንም መዘምራኑንም አስከትለና ስለ እኔም ጸልዩልኝ አለችው ብላቴኖቿንም ያለኝን ገንዘብ ሁሉ አቅርቡልኝና ነዳያንንና በመንገድ ያገኛችሁትንም ሁሉ ጥሩልኝ አለቻቸው ጳጳሱና ቀሳውስቱ ዲያቆናችሁም ሌሎች የቤተ ክርስቲያን አገልጋዮችም ሁሉ መጥተው በቤቷ ከተሰበሰቡ በኋላ ያላትን ገንዘብ በጳጳሱ እጅ ለነዳያን መፀወተች በሰላምም ወደ የቤታቸው ዘንድ አሰናበተቻቸው ጳጳሱንና ካህናቱን ወደ አዳራሽ አስገባቻቸው ጳጳሱን በወርቅ ወንበር አስቀመጠችው ካህናቱንም በጳጳሱ ግራና ቀኝ በብር ወንበር አስቀመጠቻቸው ለጳጳሱ ስለ ክብሩ ከእግሩ በታች የአበባ ምንጣፍ አስነጠፈችለት ከዚህም በኋላ በማካከላቸው ቆማ እጇን ወደ ሰማይ በመዘርጋት መምህሯን እንዳስተማራት በአገሯ ቋንቋ ወደ እግዚአብሔር ትጸድ ጀመር ጳጳሱንም አባቴ የንሳ ጸሎት ስጠኝ ብላ ልብሷንም በመሬት ላይ አንጥፋ ተንበረከከች ጳጳሱን ገንዘቤን ሁሉ በአንተ አማካኝነት ለእኔና ለባሌ ላስተራን ለስማችን መታሰቢያ ይሆን ዘንድ ለነዳያን መጽውትልኝ አለችው በዚህን ጊዜም የቅዱስ ሚካኤልን ስዕል አምጣልኝ ብላ ሲያመጣላት ተሳለመች በፊቷ ላይ እንዳስቀመጠችው ያ ስዕል ከፊቷ ላይ ተነስቶ እንደ ንስር በረረም በሊቀ መላቅ ቅዱስ ሚካኤል ቤተ ክርስቲያን በቤተ መቅደሱ መሃል ያለ ተሰቀለም ከዚያ በኋላም ይህ ስዕል መልካም ፍሬ አፍርቶ ስለ ተገኘም በዚያ አገር ታላቅ ደስታ ሆነም በአገሩም ያሉ ደዌያን ህሙማን ርኩሳን ያደረባቸው ቅጠሉን ቆርጠው እስከ ዛሬ ድረስ ከደዌያቸው ይፈወሱበታል በዚያም ሀገር በሊቀ መላእክ ቅዱስ ሚካኤል ስም ብዙ ታላላቅ ታምራት ተደርገዋል እንደዚሁ የሊቀ መላእክ ቅዱስ ሚካኤል በረከት የንድ ክብር ቲያፎም ያጸሎት ከሁላችን ጋር ይሁን ለዘላለሙ አሜን ከጽንፍ እስከ ጽንፍ የሚበር ወፋሪያም ጣመ ዜማውን እንደ የጣፈጠ የከበረ ሊቀ መላእክት ቅዱስ ሚካኤል ያደረገው ነው ሕዝበ ክርስቲያኑ የጸሎቱ ኃይል ከሲዮል ረግረግ ያውጣን በዚህም በሚመጣውም አለም ከክፉ ነገር ይጠብቀን ከርጉም ተኩላ ሳፍም ያድነን ከተንኰለኛ ሰይጣን ወጥመድ ይሰውረን ለዘላለሙም አሜን ቆጵሮስ በምትባል ደሴት እግዚአብሔርን የሚፈራ በሊቀ መልአክ ቅዱስ ሚካኤል አማላጅነት የሚተማመን አንድ ክርስቲያናዊ ሰው ነበረም በክቡር ሊቀ መልአክ ቅዱስ ሚካኤል ስም ቤተ ክርስቲያን መሥራት ይገባኛል ሲል በልቡ አሰበም ፈጽሞ የምታምር ቤተ ክርስቲያን ሠራም ሠርቶም ከጨረሰ በኋላ በልዩ ልዩ አስጌጣት ከዚህ በኋላ የሊቀ መልአቅ ቅዱስ ሚካኤልን ስም ጠርቶ በሊቀ መልአቅ ቅዱስ ሚካኤል ስም የሠራትም ቤተ ክርስቲያን ይባርኩለት ዘንድ ወደ ኤጲስቆጶስና ካህናቱ መልእክት ላከም ለቤተ ክርስቲያኑ ማስመረቂያ ታላቅ በዓል አደረገም ከዚያም ካህናቱ ዲያቆናቱ ምመናኑም ሁሉም የሊቀ መልአቅ ቅዱስ ሚካኤል ቤተ ክርስቲያን በሚባርክበት ቀን በቤተ ክርስቲያኑ ተሰብስበው ከቆሙ በኋላ ኤጲስቆጶሱ እንደ ሕጉ የቅዳሴ ጸሎት ጀመረም በዚያች አገር ጋኔን ያደረበት አንድ አይሁዳዊ ሰው ነበር እርሱ መላ አካላቱ ለምጾቶበት የሚጨነቅ ጥርሱን እያፋጨ የሚሰቃይ በጽኑ ደዌ የተያዘ ነበር ከደዌውም ጽናት የተነሳ ሰውነቱ ሁሉ እንደ ድንጋይ ደርቆ ነበር የሊቀ መልአቅ ቅዱስ ሚካኤል ቤተ ክርስቲያን የሚባረክበትና የሚቀደስበት ቀን እንደ ደረሰ በሰማ ጊዜም ከመኝታው ተነስቶ ልብሱን ለውጦ የክርስቲያን ልብስ በመልበስ ፍጹም ክርስቲያን መስሎ ከቤተ ክርስቲያን ገብቶ ከሕዝቡ ጋር አቆመ ኤጲስቆጶሱ ቅዳሴ ቤተ ክርስቲያኑን በፈጸመ ጊዜም የተቀደሰበትን ቅዳሴ ጠበል በቤተ ክርስቲያኑ ዙሪያና ግድግዳዋን ሁሉ ሲረጭ ያ አይሁዳዊ በፍጹም ልቡናና በጽኑ ሃይማኖት የቀዳሴ ጸበሉን ተቀብሎ ራሱን ረጨም ሰውነቱንም ሁሉ በእምነት ተሻሸበት በሊቀ መልአቅ ቅዱስ ሚካኤል ስል ከሚበራ የቀንዲል ዘይትም ወስዶ እንዲህ እያለ ተቀባም አቤቱ ጌታዬ ሊቀ መልአቅ ቅዱስ ሚካኤል ሆይ ከዚህ ጽኑ ደዌ ፈጥነ ፈውሰኝ ከዚህ ከክፉ የለምጽ በሽታም አድነኝ ከዚህ ሁሉ በሽታ የብታድነኝ ለቤተ ክርስቲያንህ ምንም ምን ያልተቀላቀለበት ንጹሕ አያ ወቄት ወርቅ ሰጠሃለው በጌታችን ኢየሱስ ክርስቶስ ስም ተጠምቄ ፍጹም ክርስቲያን ሆናለሁ የወልደ እግዚአብሔርን ሰው መሆንንም ስለ አዳምና ሔዋን ስለ ልጆቻቸውም ሲል ከዳዊት ወገን ከተወለደች ከመቤታችን ከሥጋዋ ሥጋም ከነፍሷ ነፍስ ነስቶ መወለዱን አምናለሁ በሕይወት ዘመኔ ሁሉ ለቤተ ክርስቲያንስ ሳገለግል እኖራለሁ አለም ይህንንም ከተናገረ በኋላ እንቅልፍ መቶበት በዚያሽ ሌሊት በዚያ በሊቀ መልአቅ ቅዱስ ሚካኤል ቤተ ክርስቲያን ውስጥ ተኝቶ አደረም ከእንቅልፉም በነቃ ጊዜ ሰውነቱ ሁሉ በሙሉ ጤንነት ላይ ሆኖ ከለምጹ ተፈውሶ ከበሽታውም ድኖ አገኘው ከዚህም በኋላ በታላቅ ደስታም እግዚአብሔርንና ቅዱስ ሚካኤልን እያመሰገነ ወደ ቤቱ ገባም ያም አስቀድሞ ያስጨንቀው የነበረ ጋኔን ከእርሱ ተለይቶ ወጣም በሰውነቱ ላይ ይታየ ነበረ ለምጹም ጠፋም ፈጽሞ ከሰውነቱ ላይ አንዳችም የበሽታ ዐይነት አልነበረም ፍጹም ጤነኛም ሆነም ያም አይሁዳዊ ከጽኑ ደዌው ፈጽሞ በዳነ ጊዜም ለሊቀ መልአቅ ቅዱስ ሚካኤል ቤተ ክርስቲያን እሰጣለሁ ብሎ ቃል የገባበትን ያን ሀያ ወቂን ወርቅ ሰጠም በዚያኑ ጊዜ ፈጥኖ ወደ ኤጲስቆጶሱ ዘንድ ሄዶ ሊቀ መልአቅ ቅዱስ ሚካኤል ያደረገለትን ታምራት ሁሉ ነገረው ከለምጹና ካደረበት ጋኔ እንዴት እንዳዳነው አስረዳው ከዚያም ኤጲስቆጶሱን አባቴ ሆይ ከዛሬ ጀምሮ ክርስቲያን ሆን ዘንድ ፈቅዳለው። ስለዚህ አጥምቀኝና ከክርስቲያን ጋር አንድ አድርገህ ደምረኝ እያለ ለመነው ኤጲስቆጶሱ ምሺ ብሎ ከቤተሰቡና ከዘመዶቹ ጋር አጥምቆ ክርስቲያን አደረገው ያ ይሁዳዊ ሰው በቀናሽ በጸናች ሃይማኖት ጸንቶ በበጎ ሥራ ተጠምዶ የቅዱስ ሚካኤልም ቤተ ክርስቲያን በበጎ ልቦና ለማገልገል ወሰነም እንዲሁም በጨለማ ለነበሩ ሰዎች ብርሃን ወጣላቸው ተብሎም በነቢይ እንደተነገረም ቅዱስ ሚካኤል ቀድሞ ከነበረበት ጨለማ ወደ ብርሃን እንዴት እንደ መለሰውና ያደረገለትን ታምራት ሁሉ ለሕዝብ ሲነግር ኖረም በሚያሠቃየው ጋኔን በሚያስጨንቀው ሕማመ ኀጢአት ውስጥ የነበረ ይህ አይሁዳዊ ድኖ የአዳይን ክርስቶስ ብርሃን በራለት በከበረ የቸርነት መልእክተኛ ሊቀ ቅዱስ ሚካኤል አማላጅነት ከአረማዊነት ወደ አማናዊነት እንደ መለሰው ዐይነ ልቦናውንም አብርቶ የሥላሴን አንድነት ሦስትነት ለማወቅ እንዳበቃው የወንጌል ልጆችኛንም በአማላጅነቱ አይለየን በከንቱ እንዳንጠፋ ከሰይጣን ወጥመድ ያድነን ከሰራዊቱ ሁሉ ጋር በቸርነቱ ይመግበን ሰውን የሚያስቱ ሰራዊተ ሳጥና የላይተው ይሸሹ ዘንድ ሰይ ፈረዴቱ ከጎናችን አይራቅ ቅሚያን የተመሉ ወላድያነ ሐሰት ሐሳውያን መሲዎች ከሆኑ ተልቆ በማይገኝ የተንኰላቸው ባሕር እንዳንሰጥም ይጠብቀን መዳቸው እንዳንገባ በክንፈረዴቱ ይሰውረን ከዚህም ሁሉ በቸርነቱ መጋረጃ ያድነን ዘንድ ሁልጊዜ ጎብኛን ከቀድሞ ጀምሮም ቄም በቀል የሌለበት የምሕረት አማላጅ ነውና የአማላጅነቱ ኃይልም ሕዝበ ክርስቲያኑን ከክፉ ነገር ሁሉ ይጠብቀን እስከ ዘላለሙ አሜን አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን በወርሃ ሰኔ ዐሥራ ሁለት ቀን የሊቀ መልአቅ ቅዱስ ሚካኤል የበዓሉ መታሰቢያ እንዲከበር እንናገራለን አማላጅነቱ ከሁላችን ጋር ይኑር ለዘላለሙ አሜን የሚከበርበት ምክንያት እስክንድሪያ በምትባል ሀገር የግብፅ ንጉሥ ልጅ አክልእሉ በጥራ ዝሁል በሚባል ኮከብ ስም ያሰራቸው ታላቅ ቤተ ነበር በወርሃ ሰኔ ዐሥራ ሁለት ቀን ሕዝቡ ተሰብስቡ ታላቅ በዓል ያደርጉለታል በአዳራሽ ውስጥም በዚያች አገር በሚኖሩ ሰዎች ዘንድ የሚፈራ ዙሃል የሚባል የብርት ጣዖት ነበረ ባሉ በሚከበርበት ዕለት ብዙ ፍሪዳ ይታረዳል አባ እስከ ተሾመ ድረስ ለዚያ ጣዖት በዓል እያደረጉ ለብዙ ዘመን ቆዩ ይኸውም ሦስት መቶ ዓመተ ምረት ተፈጽሞ የአራተኛው ምዕት ዓመት መሐል ላይ ነበር አባለስክንድሮስ በእስክንድሪያ ሀገር ሊቀጥጥስና በተሾመ ጊዜ ያን ጣዖት ዘንድ ወደደም በሀገሪቱ ያሉ አንዳንድ ሰዎች ከለከሉት ነገር ግን ቆስጠንጥኒዮስ ጻድቅ በነገሰ ጊዜም የክርስትና ሃይማኖት ስለ ተስፋፋች አባለስክንድሮስ ዳግመኛ ይህን ጣዖት ሊሰብር ተነሳሳም አሁንም እነዚያው ሰዎች የዚህን የጣዖት በዓል ስናከብር የብዙ ጊዜ ልምዳለንና አትስ በረው ሲሉ ከለከሉት እነሆ ይህ ጣዖት እያለ ካንተ በፊት ዐሥራ ስምንት ሊቃነ ጳጳሳት ነበሩ ነገር ግን ይህንን ልማዳችንን ሳይለውጡብን ኖረዋል አሉት እስክንድሮስ ግን ይህ ጣዖት የሚያጠፋ መሆኑንና ጣዖትንም የሚያከብር ሁሉ ሰይጣናትን እንደሚያመልክ ምላልሶ ነገራቸው ዳግመኛም አባል እንዲ እንዲህ አላቸው ምክሬን ብትሰሙ አሳቤን ብትቀበሉ ይህን በዓል ቀድሞ እንደ ነበር አድርጌ ሠራላችኋለሁ ይህን ጣዖስ ሰብረን ሙክራቡን ባርከን ቀድሰን ቤተ ክርስቲያን ሠርተን በክቡር ቅዱስ ሚካኤል ስም ሰይመን ታላቅ በዓል እናድርግበታለን ለልል እግዚአብሔር ይሆናል የሚታረዱትም በጎች ሰንጋዎች ለችግረኞች ለጦማዳሪዎች ለደካሞች መሰጠት አለባቸው ስለዚህም ክብር ምስጋና ይግባውና ከጌታችን ኢየሱስ ክርስቶስ ዘንድ የከበረ ቅዱስ ሚካኤል ክብር ያሰጣችኋል አላቸው እነርሱም በጎ ምክር ደስ ስላሰኛቸው ትእዛዙንም በመቀበል በሊቀ መልአክ ቅዱስ ሚካኤል ስም ቤተ ክርስቲያን ያችን ቤተ ክርስቲያን በእስክንድሪያ ሀገር የታወቀችናም ታላቅ ስመ ገዳም ሆነች በግብፅ አገር አሕዛብ እስከነገሱ ድረስ ብዙ ዘመን ኖረች ከነገሱ በኋላ ግን ያችን ቤተ ክርስቲያን አፈርሷት ይህም ባል ከተሠራ ጀምሮ እስከ ፈረሰችበት ቀን ድረስ የክቡር መልአክ ቅዱስ ሚካኤልን በዓል የአገሩ ሰዎች ሁሉ ያከብሩት ነበር ከእነርሱም መካከል እግዚአብሔርን እጅግ አድርጎ የሚፈራ ወር በገባ በየአሥራ ሁለቱ ቀን የሊቀ መልአቅ ቅዱስ ሚካኤልን ዝክር የሚዘክርና ይልቁንም በኅዳር አሥራ ሁለትና በሰኔ አሥራ ሁለት ቀን በታላቅ ክብር የሚያከብር አንድ ሰው ነበር እግዚአብሔርን ለሚፈራ ሰው ርኅራዬ የሌለው በእርሱም ላይ ጥላቻ ያደረበት ባለጸጋ ጐረቤት ነበረው የቅዱስ ሚካኤልም በዓል በሚያከብርበት ጊዜ ሁሉ ይዘብትበት ይሳለቅበት ነበር የእግዚአብሔርን የሚፈራ ሰው በዚህ ዐይነት በጎ ሥራ ብዙ ጊዜ ከኖረ በኋላ ከዚህ ዓለም ድካም ያርፍዘን የሞቱ ጊዜ ቀረበም ሚስቱንም ጠርቶ በጎ ሥራ ከመሥራት ለድሃ ከመመጽወት ቸላትበይ የሊቀ መልአቅ ቅዱስ ሚካኤልንም ባል በየወሩ ከማክበራት ወዘኝ ይልቁንም በዳር ዐሥራ ሁለት ቀን ከፍ ባለ ሥነ ሥርዓት እንድታከብሪ አደር በሚሞትበትም ጊዜ ሚስቱ ጸንሳ ነበር ይህም ሰው በሰላም አርፎ ፍጹም መንግሥተ ሰማያትን ወረሰም ከዚህም በኋላ ሚስቱ የመውለጃዋ ጊዜ ቀረበም ምጥ ይዟት በታላቅ ጭንቅ ላይ ሳለችም አንተ የእግዚአብሔር መልአክ ሆይ በእኔ ላይ ይቅርታን አውርድ ከዚህ ከደረሰብን ጭንቅ ይገላግለኝ ዘንድ ስለ እኔ እግዚአብሔርን ለምንልኝ አንተ ከእግዚአብሔር ዘንድ ታላቅ ባለሟልነት ተሰጥቶሃልና እያለ ተማጸነች ይህንንም በምትልበት ጊዜ ያለችበት ቤት በብርሃን ተመላም ከጭንቋም ዳነች መልኩ በጣም ያማረ ልጅንም ወለደች የእግዚአብሔር መልእክተኛ ቅዱስ ሚካኤልም ከሰማይ ወርዶ ያንን ሕፃን ባረከው ርኅራዬ የሌለውን የዚህን ባለጸጋ ገንዘብና ሀብት እርሻውንም ሁሉም ይሕፃን እንዲወርስ እግዚአብሔር አዟል አለም ያን ጊዜ ያ ባለጸጋ በሴትየዋ ቤት መስኮት አጠገብ ሆኖ ሁሉን ይመለከት ነበር ይህን ነገር በሰማ ጊዜ ልቡ በታላቅ ሐዘን ተነካም ሕፃኑንም የሚገድልበትን ምክንያት ይፈልግ ጀመር ነገር ግን እግዚአብሔር በሊቀ መልአቅ ቅዱስ ሚካኤል ጸሎት ብላቴናው ከክፉ ነገር ሁሉ ይጠብቀው ነበር ብላቴናው ዐሥር ዓመት በሆነው ጊዜ እናቱ በጣም ችግር ጸናባት በዚህን ጊዜም እምነት የጐደለው ያባለ ጸጋም አንቺ ችግረኛ ስለ ያገለግለኝ ዘንድ ልጅሽን ምግቡንና ልብሱን ምንም ሳላጎድ ተንከባ ክብ ያኖረዋለሁ ለአንቺም ሀያ ወርቅ ሰጥሻለሁ አላት ይህንንም ባላት ጊዜ ስለ ችግሯ በጣም በመደሰት ልጇን ሰጠችው ሀያውን ወቄት ወርቅ ተቀበለች ብላቴናውንም በወሰደ ጊዜ እንግዲህ ሐሳቤ ሁሉ ዛሬ ተፈጸመልኝ እያለ እጅግ ደስታ ተሰማው ከዚህ በኋላም በልጁ ቁመት ልክ ሳጥን አሰርቶም ሕፃኑም በሳጥኑ ውስጥ አግብቶ በላይ ቈለፈበትና ሳጥኑን ወስዶ ከባር ጨመረው እንዲሁም የሳጥኑን ቁልፍ መክፈቻ አብሮ ረወረው ነገር ግን በእግዚአብሔር ፈቃድ ያ ሳጥን ሳይሰጥም በባሕሩ ላይ እየተንሳፈፈ ከዚያች አገር ርቃ ወደምትገኝ የባሕር ወደብ ደረሰም በባሕሩ አካባቢ በጎቹን አሰማርቶ የሚጠብቅ አንድ ሰው ነበር ያን ሳጥን ባየው ጊዜ ከባህሩ አውጥቶ ወደ ቤት ወሰደው ይህን ሳጥንም በምን እከፍተዋለሁ እያለ ሲያወጣ ሲያወርድ ተመልሶ ወደ ባህሩ ይሄድ ዘንድ እግዚአብሔር አሳሰበው በሄደም ጊዜ አንድ ዓሣ የሚያጠምድሰው ሰው አገኘም ያበቅ ጠባቂ አሳጥማጁን በእኔ ስም መረብህን ወደ ባር ጥለህ የተሰገረው ዓሣ ለእኔ ይሆናል ዋጋውን ግን እከፍልሃለው አለው አሳስጋሪውም እንደ ተነጋገሩት መረቡን ከባር ቢጥር ታላቅ አሳት የያዘም ለሰውየው ሰጥቶት ዋጋውን ተቀበለም እርሱም ያናሳ ከቤተሰቦቹ ጋር ጠብሶ ይበላ ዘንድ በችኮላ ወደ ቤቱ ሄደም የአሳውን ሆድ ሰንጥቆ የዚያን የሳጥን ቁልፍ መክፈቻ አገኘም በዚያን ጊዜም የመክፈቻ የዚህ ሳጥን ቁልፍ መክፈቻ መሆን አለበት ሲል አስበም ቁልፉን ለመክፈት ቢሞክር ወላል ብሎ ተከፈተም በዚህም እየተደነቀ ሳለ ሳጥኑን ቢከፍተው ያ ባለጸጋ ሊገድለው ያሰበውን ነፃን በሳጥኑ ውስጥ አገኘው ባየውም ጊዜ እጅግ ተደስቶ በባሕር ውስጥ ስላገኘው ስሙን ባሕራን ብሎ ሰየመው እንደ ልጁ አድርጎ ሚንከባከበው ዘንድ ወሰነም ከባሕራን አገር የበግ ጠባቂው አገር የአስር ቀን ጐዳና የሚያስኬድ ርቀት ነበረው ከብዙ ዓመታት በኋላ ያ ባለጸጋ ሰው ለንግድ ከሃገሩ ወጣም በጉዞም ላይ ሳለ ፀሐይ ስትገባ ከዚያ የበቅ ጠባቂው ዘንድ ደረሰም በቅ ጠባቂውንም ወንድሜ ሆይ ባንተ ዘንድ የማድርበት ቢኖር ታሳድረኝ ዘንድ እለምንሃለው ኪራዩንም እከፍላለሁ ብሎ ጠየቀው ያ በቅ ጠባቂ ወደ ቤቱ አስገባው ባለጸጋውም ገብቱ። ጥቂት ካረፈ በኋላ በሕግ ጠባቂውን ያን ብላቴና ባራም ብሎ ሲጠራ ሰማም በግ ጠባቂውንም ነውን ብሎ ጠየቀው በሕግ ጠባቂውም አዎን አሁን ጎልማሳ ሆኖ የምታየው ወጣት ገና ሕፃን ሳለ በሳጥን ውስጥ ተከቱ ከባር ውስጥ ተጥሎ አገኘሁት ወስጄም አሳድጌዋለሁና ልጄ ነው አለውም ባለጸጋውም ይህንን ነገር በሰማ ጊዜ ፈጽሞ ደነገጠም በባሕር ውስጥ የጣለው ሕፃን መሆኑንም አውቁ ይገድለውም ዘንድ ፈለገም በበነጋውም መንገዱን ለመሄድ ሲዘጋጅ በልዩ ልዩ ሰይጣናዊ ሐሳብ በማመካኘት በቅ ወንድሜ ሆይ አንድ የማስቸግር ጉዳይ አለኝ ይኸውም በቤቴ የረሳውት ነገር ስላለም ወደ እኔ አገር ሄዶ መልእክት ያደርስልኝ ዘንድ ይህም ብላቴና ስጠኝ የድካሙንም ዋጋ ሀያ ወቄት ወርቅ ከፍልሃለሁ አለው ያም በግ ጠባቂ ስለ ወርቁ ስጦታ ደስ በመሰኘት ያን ጠርቶ ልጄ ባህራን ሆይ ይህ ክቡር ሰው ለሥራ ጒዳይ ወደ ቤቱ ሊልክህ ይፈልጋል መልእክቱንም አደርስለት እግዚአብሔር በሰላም ይመልስ ሲል ጠየቀው ባህራንም እሺ መልካም ነው አባቴ ሆይ ያዘስከኝን ሁሉ ፈጽማለሁ አለው ከዚህም በኋላ ያ ባለጸጋም ይህችን የመልእክት ደብዳቤ ይዞ ወደ አንተ የመጣውን ስሙ ባህራን የተባለውን መልእክቷ በደረሰች ጊዜ ፈጥነ ግደለው ጌድለህም ሬሳውን ከጉድጓር ጣለው እኔ በሰላም ተመልሽ የእስክመጣ ድረስ ማንም ማን ይህን ሚስጢር አይወቅ የሚል ጽሑፍ ለሽሙ ጽሑፉ አዘጋጀም እንዲሁም በሽሙና በእርሱ መካከል የሚተዋወቁበትን ማት በደብዳቤው ላይ አትሙ ለባሕራን ሰጠው ለመንገዱም የሚሆነው ስንቅ ሰጥቶ ላከው እርሱም መልእክቱን ለማድረስ በሚጓዝበት ጊዜ ከቦታው ለመድረስ የአንዲት ቀን መንገድ ሲቀረው እነሆ ክቡር ሊቀ መልአቅ ቅዱስ ሚካኤል በንጉሥ ጭፍራ አምሳ በፈረስ ተቀምጦ ወደ እርሱ ደርሶም ወዴት እንደሚሄድ ጠየቀው ባህራንም ከአንድ ባለጸጋ የተጻፈ ደብዳቤ ይዤ እሱን ለማድረስ ወደ ባለጸጋው አገር እሄዳለሁ አለው ንውድ ክቡር የሆነ ቅዱስ ሚካኤልም እስኪ የመልእክቱን ደብዳቤ አሳየም ባለው ጊዜም ከግርማው የተነሳ ፈርቶ ሰጠው መልአኩም ደብዳቤው ላይ የተጻፈውን ተሞት ደምስሶ ከእኔ ባለጸጋ የተጻፈ ይህን መልእክት ይዞ ለመጣ ሰው ልጄን አጋቡት በቤትም በውጭም ያለውን ሀብቴም በሙሉ አውሬሸዋለሁናም እኔ እስክመጣ ድረስም አትጠብቁም ብሄድኩበት አገር የሚቆይበት ጉዳይ አለኝናም በቤቴና በንብረቴ ላይ ሙሉ ሥልጣን ሰጥቸዋለሁናም የወደደውን ያደርግ ዘንድ አትከልክሉት ስለዚህም በእኔና በአንተ መሃል የምንተዋውቅበት ምልክት አድርጌበታለሁ የሚል ጽሑፍ ጽፎ ሰጠው እንግዲህ ወደ ባለጸጋው ቤት ሂድ ይህን መልእክት አድርስ ነገሩ እንዳይገለጽብህ ከእኔ ጋር መገናኘታችንንና የመልእክቱን ጽሑፍ እንደ ለማንም አትንገር ሲል ሊቀ መልአቅ ቅዱስ ሚካኤል አስጠነቀቀው ባሕራንም እሺ ጌታዬ እንዳዘስከኝ አደርጋለሁ ብሎ ግዞውን ቀጠለም የዚያም ባለጸጋ ቤት እየጠየቀ ደርሱ ደብዳቤውን ለሹሙ ሰጠው ሹም ደብዳቤውን ተቀብሎ ሲያነብ የታተመበት ማኅተብ እውነተኛ መሆኑን ካረጋገጠ በኋላም እግዚአብሔር እንዳዘዘው በቤተ ክርስቲያን ደም የባለ ልጅ በተክሊል አጋባው የሰርጉንም በዓል እስከ አርባ ቀን ድረስ በታላቅ ደስታ ከበሩም ከሰርጉም በል ፍጻሜ በኋላ ያ ባለ ጸጋ ሰው ከሄደበት አገር ወደ ሀገሩ ተመልሶ ገባም ከቤቱም አካባቢ ሲደርስ ደስታና የዘፈን ድምፅ ሰምቶ ምንድነው ነው ሲል ሰዎቹም ባህራን የተባለ ጎበዝ ከአንተ ዘንድ ልጄን ዳሩለት የሚል ትእዛዝ አምጥቶ ልጅህን አግብቶ በሰርጉ ምክንያት ይዘፍናሉ ይደሰታሉም እነሆ እየበሉና እየጠጡ በቀንና በሌሊት እየዘፈኑ ሲደሰቱ አርባ ቀን ሆኗቸዋል በመልእክትህም እንዳዘዝከው ገንዘብህን የወንድና የሴት ባሮችህን በጠቅላላው የሚንቀሳቀስና የማይንቀሳቀስ ንብረትን ሁሉ በሙሉ አስረክበውታል አሉት ያም ባለጸጋ ይህን ቃል በሰማ ጊዜም ከድንጋጤው የተነሣ በታላቅ ቃል በመጮ ከመሬት ላይ ወድቆ ሞተም ነፍሱንም አጋንንት ተረከበው ወደ ሲዮል አወረዷት ከዚህም በኋላ ባህራን የተባለ ያጎል ማሳ የኑድ ክቡር ሊቀ ቅዱስ ሚካኤልም ባል በየወሩ እያከበረም ዝክሩን እየዘከረ ይኖር ጀመር በዚያን ጊዜም በጉዞ ላይ ሳለ ተገልጾለት የሞቱን መልእክት ወደ ሕይወት የለወጠለት ሊቀ መልአክ ቅዱስ ሚካኤል እንደሆነም አውቋል ተረድቶአለናም በኑድ ክቡር ሊቀ ቅዱስ ሚካኤል ስም የአማረሽ ቤተ ክርስቲያንን ሠራም ስዕሉንም አሰርቶ በውስጧ ካስቀመጠ በኋላም ሕሙማንና ድውያን እየተፈወሱ በስዕሉ ልዩ ልዩ ድንቅ ታምራት ተደረጉም ባሕራንም በዚህ ቤተ ክርስቲያን ላይ ማረገ ቅስናን ተሹሞ እስከ ለተ ሞቱ ድረስ ሊቀ መልአክ ቅዱስ ሚካኤል ሲያገለግል ኖረም እርሱና አባቱና እናቱም ልጆቹም ሁሉ በሊቀ ቅዱስ ሚካኤል አማላጅነት የዘላለም ሕይወት ያለበት መንግሥተ ሰማያትን ወረሱም በዚያች እግዚአብሔር ወልድ ከሞታን ተለይቶ በተነሳባት ዕለት ቅዱስ ሚካኤል በእግዚአብሔር ዙፋን ፊት እየሰገደም አቤቱ ፈጣሪዬ ሆይ በምድር ላይ ስሜን የሚጠሩትን የመታሰቢያን ዝክር የሚዘክሩትን ትምልልኝ ዘን እኔ አገልጋይ ለምናለው ቸርነትህንና ይቅርታህንም እሻለው እውነት በሆነ ቃል ኪዳንህ አንተ ይቅርባይነህና እያሌ ማልዳል ክብር ምስጋና ይግባውና እግዚአብሔርም ሊቀ መላእክት ሚካኤል ሆይ በሰማይ ያሉ መላእክት ይለምኑሃል እነሆኔም በእሳታውያን ክንፎች ሦስት ጊዜ ከሲዮል ነፍሳትን ታወጣ ዘንድ አዝልሃለሁ ሁሉንም ለማድረግ ትችል ዘንድ ሥልጣን ሰጥቻለሁና አለው ሊቀ ቅዱስ ሚካኤልም ይህን የሸርነት ቃል በሰማ ጊዜ እጅግ ተደሰተም እንዳዘዘውም በምድር ላይ መታሰቢያውን የሚያደርጉ ነፍሳትን ሦስት ጊዜ በክንፉ እየታቀፈ አውጥቶ ባረሳትን አሻገራቸው የእኒህም ነፍሳት ውጥራቸው እጅግ የበዛ ስለሆነም ከእግዚአብሔር በቀር ውጥራቸውን የሚያውቀው የለም ወንድሞቼ ሆይ እንግዲህ የክቡር ሊቀመላ ቅዱስ ሚካኤልም ባል በሚቻለን መጠን ከማክበር ችላ አንበል ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል እንደተናገረም ቀዝቃዛ ውሃንስ እንኳን የሚያጠጣ ሁሉ ዋጋውን አያጣምናም አሁንም በሊቀ መልአቅ ቅዱስ ሚካኤል አማላጅነት ከሰይጣን ወጥመድ እንዲያድነን ሕማምን ከእኛ ያርቅልን ዘንድ የምድርንም ፍሬ ሁሉ እንዲያበዛልንና ኀጢአታችንን እንዲያስተሰርይልንና ከእኛ ወገን የሞቱትን ነፍሳቸውን በበጎ ረፍት ያሳርፍልን ዘንድ የወጡትን አባቶቻችንና ወንድሞቻችንን በሰላም ወደ የቤታቸው ይመልሳቸው ዘንድ በማሐከላችንን ፍቅርን ሰጥቶ በቀናች ሃይማኖት እስከ ዓለም ፍጻሜ ያጸናን ዘንድ የእግዚአብሔርን ቸርነት እንለምን ንውድ ክቡር ሊቀመላ ቅዱስ ሚካኤል ያደረገው ታምር ሊቈጥሩት የማይቻል ብዙ ነውና በእኛም ላይ ኀይለ ረድቱ አድሮብን ይኑር እስከ ዘላለሙ ድረስ አሜን አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም አምነን ክብር ምስጋና የሚገባው እግዚአብሔር ሊቀ መልአክ ቅዱስ ሚካኤል በዛሬ ዕለት በወገኖቹ መልአክት ሁሉ ላይ ከገናንነቱ ጋር እንደሾመው እንናገራለን የክቡር ሊቀ መልአክ ቅዱስ ሚካኤል ታምራቱ እጅግ ብዙ ነው ስለዚህ የቤተ ክርስቲያን ሊቃውንት የሊቀ መልአት ቅዱስ ሚካኤልም ባል በየወሩ በአስራ ሁለት ቀንና ከብር ዘንድ አዘውናል ጸሎቱና በረከቱ ከእኛ ጋር ይኖር ለዘላለሙ አሜን በቸርነቱ ላይ ለሰው ታዛዥ ለሆነውና ባይነቱ ለታወቀው መልአክ ቅዱስ ሚካኤል ሰላም ላለው አስቀድሙ የእግዚአብሔር ወደ ሰማይ ማድረግ በዚህ መልአክ የመለከት ድምፅ መነፋት እንደታወቀም ዳግመኛም በሚመጣበት ጊዜ እንዲሁ ይሆናል በዚህች ዕለትም ዳግመኛ የቅድስታ ፎሚያ የረፍቷ ቀን እንደሆነ እንናገራለን ጸሎቷና በረከቷ ከእኛ ጋር ይሆን እግዚአብሔርም በቅድስ ጸሎቷ ይቅር ይበለን ለዘላለሙ አሜን በበጎ ምግባሯ ቀንቱ በልዩ ተንኮል ለማሳት በዛሬው ቀን የተነሳሳበት ዲያብሎስን ድል ለነሳቸው ቅድስ ታፎንያ ሰላምታ ይገባል የቅዱስ ሚካኤልን ስል እየተሳለመች ከዚህ ዓለም ድካ የዘላለም ረፍት ወዳለበት በክብር አርፋለችናም ዳግመኛም በዚች ውለት ንዑድ ክቡር ንጹሕ የሆነም ሰማያዊ ምስጢርም የተገለጸለት የቅድስት ሀገር ኢትዮጵያ ንጉስ ላሊበላ ያረፈበት ቀን ነው በዚህ ኢትዮጵያዊ ጻድቅ ንጉስ ጸሎት እግዚአብሔር ይቅር ይበለን ለዘላለሙም አሜን በመንፈስ ቅዱስ ትበት ከንጨትና ከጭቃይ አይደለም ድንጋዮች እንደ ጭቃይ የተሳሉበት ቤተ መቅደሶችን ላነጹ ንጉስ ላሊበላ ሰላምታ ይገባል ነጋሲነቱንና ምስፍናውን ይጠይቅለት ዘንድ የነገስታትና የምዕመናን ሁሉ ደስታ ይሆን ዘንድ ጻድቅ ላሊበላ በወደደ ጊዜ በንብ ተከበበም በደገኛው ጻድቅ ትንቢት የሊቀ ጲጵስናውን ሹመት ከእግዚአብሔር ዘንድ ላገኘ ለሊቀ ጳጳስ ቅዱስ ቄርሎስ ሰላም ላለው ከዚህ ዓለም ስተት በራቀ በዚህ መምር ጠለ ትምህርት ምእመናን ለመለሙም ደቂቀ ወንጌልም እጅግ በረከቱም የቅዱስ ሚካኤል ጸሎትና በረከቱ ከኛ ጋር ይኖር ለዘላለሙም አሜን